ደምን አደረህ ዳምጤ? ደና አደረ? ሰላም አደረ? ሰላም አደረ? እግዚአብሔር ይመስገን። ሰላም ነው? አለ ደና ነህ? አለ። ሰላም ነው? ዳና ደጅ ጓንት ምርኮ በደንብ አልጨበጥሁም። ደና መጣ? ዳምጤ ሻውል በዚህ በወረዳችን ባንዳንድ ቆላማ ቀበሌዎች ፌንጣ የሚባል ተባይ ተከስቷል። ይሄንን ተባይ ለመከላከል ካሁን በፊት አንተ ልምዱ ስላለህ ልምድህን ልታካፍለን ትችላለህ? ይሄ ፌንጣ የተከሰተ ያው ዝናብ አጥርና በሙቀት አካባቢ ስለሚከፈጠር ነው። ግን አብዛኛው ድሮም ይከሰት ነበር። ግን ዘንድሮ ያው ሙቀትና የዝናብ ጥርስ ስላለ በደንብ ያው ጨምሯል። አሁን ማሳየት ይችላል። እሺ ዳምጤ፣ አንተ እንደገለጽከው ይሄ ፌንጣ የሚባል ተባይ በዝናብ ጥረት በሚከሰትበት ሰዓትና እንደዚህ ሞቃታማ በሚሆንበት ሰዓት ሊከሰት ይችላል። ቢከሰትም መከላከያዎች አሉት። በባህላዊ መንገድና በኬሚካል መከላከል እንችላለን። አሁን ዛሬ በኬሚካል የምንከላከልበት መንገድ ነው የሚሆነው። እነዚህን መከላከያዎች መሳሪያዎቹንም ኬሚካሉን ልታሳይ ትችላለህ? እሺ አሳያለሁ። ሁለት አይነት መከላከያ መንገዶች አሉ። እነዚህም በባህላዊና በዘመናዊ የምንላቸው ናቸው። በባህላዊ ማለት ማሳው እንደተሰበሰበ ጠለቅ አድርጎ ማረስና እንደዚሁም በጭራሮ መጨፍጨፍና የከብት ሽንት ውሃ ደባልቁ በመርጨት አዟረግ በመጨቅጨቅ ይሆናሉ። ሌላ በዘመናዊ መከለ በኬሚካል መከላከል እሺ ያሳያሉ። አሁን ኬሚካል ርጭት ነው። ኬሚካል ለመርጨት መጀመሪያ ጥንቃቄ ያስፈልጋል። ይሄም ለራስ እንዲሁም ጓንት ያስፈልጋል፣ ቱታ ያስፈልጋል፣ ቦት ያስፈልጋል፣ መነጠብ ያስፈልጋል። እቺ የአፍንጫና የአፍንጫና የትንፋሽ ማክስ ያስፈልጋል። እነዚህን በማድረግ ነው እንግዲህ ኬሚካል ለመርጨት ዋናው እነዚህ ግብዓቶች ነው። እነዚህም ዋጋቸው ርካሽ ነው። እሺ እነዚህ የኬሚካል እንትኖችን መርጫዎችን አሳያለሁ። ይሄ ባለ 16 ሊትር ነው። ይቺ ማላታይን ነው። የአንድ ሄክታር የሚያስፈልገው እንትን 2 ሊትር ነው የሚያስፈልገው። ይሄንን ይቺን መርጫዋን እኔ ባለ 16 ነው የገዛሁ እንጂ ባላየም አለ። ይሄን በጣም ርካሽ ነው። 450 ብር ነው የሚሸጥ። አንድ ሊትር ማላታይን የሚሸጥም 130 ብር ነው የሚሸጥ። ሌላው ያው የኔ ያ ሌላው ለአንድ ሄክታር 2 ሊትር ነው የሚያስፈልገው። ውሃ ግን 200 ሊትር ውሃ ነው የሚያስፈልግ። እኔ ግን አንድ ሰፈራ ስለሆነች ይቺ 160 ሲሲ ናት። ያው ይሄ 16 ሊትር የሚይዝ ነው። ያው በ16 ውሃ በጥብጭ ነው የምረጨው። ቁጥሩንም ያው 16 ሊትር መሆኑ ኋላ አሳይሃለሁ። ላሳይህ ይሄ እዚህ ጋር 16 ይሄ አለ። እሺ ውሃ ልክታው ላሳይህ። ይቺ 15 ናት። ይቺ 16 ናት። እኔም 16 ሊትር ውሃ እዚህ ጋር ጨምሬያለሁ። ግብአቶቹ ያው እነዚህ ናቸው። ከዚህ በኋላ የሚቀረን አበጣብጥ ነው። እሺ ጥሩ። አያዳምጤ፣ አንተ እንደገለጽከው ይሄንን ፌንጣ ለመከላከል በሁለት መንገድ እንከላከላለን፣ በባህላዊና በኬሚካል። በባህላዊ አንተ ያስቀመጥከው እንዳለ ሆኖ በኬሚካል ብዙ አይነት ኬሚካል በኬሚካሎች መከላከል እንችላለን። በገበያ ላይ የምናገኘው ይሄ 7.85% 1.5 ኪሎ ግራም ለሄክታርና መላታይን 2 ሊትር በሄክታር መጠቀም እንችላለን። ለጊዜው ገበያ ላይ ያለው እነዚህ የገለጽኳቸው ናቸው። አሁን ምን እንትን የምትረጭበት ይሄ መላታይን 50% ኢሲ የሚባለው 2 ሊትር ለሄክታር ሂሳብ ነው ማለት ነው። እሺ አሁን ወደ ኬሚካል አበጣበጡ ከመሄዳችን በፊት ጥንቃቄ ማድረግ መቻል አለብን። ያው ጓንት ያስፈልጋል፣ ቱታ ያስፈልጋል፣ ቦት ጫማ ያስፈልጋል፣ የአፍንጫና የአፍ መከላከያ ማክስ ያስፈልጋል። አብዛኛው አርሶ አደር ይህንን አይጠቀምም፣ ግን ተጠቅሞ ይህንን ርጭቱን እንትን ኬሚካሉን መመጣጠጥ መቻል አለበት። እስኪ አሁን አንተ አበጣበጡ ልታሳየን ትችላለህ? እሺ ላሳይ ይችላለሁ። ያው በሳፋ በበርቢል በጀሪካን መበጥበጥ አይቻልም። መበጥበጥ የሚቻለው በመርጫና በመርጫ ብቻ ነው። እሺ አበጣብጡን አሳያለሁ። ሁለት ቃኔ ያለኝ፣ አንደኛው ይሄ 16 ነው፣ አንደኛው ደግሞ ይሄ አለምረጭበት። አሁን ውሃ ልከት ነው።
ውሃውን ከተዋለን ወየደ በለቁ 8 ሊትር ነው የሚይዝ። ያው እቺ ማጥለያ ያለችኝ ውሃው ንጹህ መሆን አለበት። አሁን 8 ግማሽ ላይ ነው። 8 ሊትር ውሃ እደበልቃለሁ። ያው ቅድም እንዳየው ውሃው ለሁለት ከፍዬ ያለሁ የከፈልበት ምክንያቱ ማለታዊ ስጨምረው በደንብ እንዲዋሃድ ማለታዊ በደንብ እንዲዋሃድ ማለታዊን ጨምሬያለሁ። ከዛ እዚህ ጋር ቅድም 8 ሊትር አድርጌያለሁ። አሁን 8 ሊትር ስለቀረ 8 ሊትር እንገለብጣለሁ። ይኸው እያየኸኝ እየገለበጥኩ ነው። ይኸው አሁን ውሃ እየገለበጥኩ ነው። ከዛ አሁን እየከደንሁ ነው። ይሄንን እንከድንና ከዛ በደንብ እንነቀንቀዋለን። ይሄ የምንነቀንቀው ማለታዊኑ እንዲዋሃድ ነው። ይኸው እንዳየኸው እንግዲህ እዚህ ውስጥ ጨምሬያለሁ። አሁን እየወዘወዝኩ ነው። ያው በደንብ እየወዘወዝኩ ነው። ከዚህ በኋላ ያው ለርጭት አበቀዋለሁ። ያው ዳምጤ፣ አንተ እንደ ሰራኸው ለዚህ ለ 0.1 ሄክታር የሚሆነውን ኬሚካል 16 ሊትር ውሃ መጀመሪያ ላይ ጨምረን መጀመሪያ ላይ 8ቱን አድርገን በኋላ ላይ መላታይኑን ጨምረን በኋላ ቀሪውን 8 ሊትር ውሃ ጨምረን አዘጋጅተናል ማለት ነው። እሺ፣ አሁን አረጫጩንና ምን ሰዓት እንደሚረጭና አረጫጩን እንዴት እንደሚረጭ ልታሳየን ትችላለህ? የአረጫጩ በምንረጨው ጧት ነው። ፌንጣው ጧት የምንረጭበት ምክንያት ፌንጣው እንደተሰበሰበ እናገኘዋለን። ከዛ ላይ እዛው እንረጨዋለን። አረጫጩን ግን የምንረጨው ንፋሱን ተከትለን ነው። እሱን ላሳይ ይችላለሁ። እሺ፣ አረጫጩን አሳያለሁ። ያው አሁን የአፍንጫና የአፌን ማክስ አረጋለሁኝ። ያው ፈነ መነጠር ግን ለጊዜው አልያዝኩም። አሁን አረጫጩን ላሳይ ነው። የምረጨውም ከንፋ እንደ ንፋሱ ነው። አንተን ወደዛ አሁን እንዳይነካ ነው። እያየህ ነው አይደል? ያው እንደዛ ነው የሚታዘለው። እንግዲህ አሁን ከመሬቱ ዳር ነው የምጀምር። አንተ ከላይ ወደዛ እንዳይረጭ። እሺ፣ እንግዲህ ከማሳ ዳር ነው የምጀምር። ያሁን እንግዲህ ከማሳ ዳር ነው ጀመርኩኝ። የፌንጣ በቆሎን ይበላል፣ ዳጉሳን ይበላል፣ የማይበላው ነገር የለውም። ያሁን ግን ለጊዜው ጤፍ ላይ ነው የተከሰተ። ያሁን አሁን ጤፍን እየረጨሁ ነው እና በጣም ያው ሁሉም ዳጉሳውን ይበላል፣ በቆሎን ይበላል፣ የማይበላው ነገር የለም። ይሄ አሁን ያው ለጊዜው እቺን ጤፍን እየረጨሁ ነው። ያው የሚረጭም እንደ ነፋስ ስለሆነ እንግዲህ ያው መሬት ዳርቻ ላይ ደርሻለሁ። ይሄ ነው ይሄን ዘጋልና እንደዛ ተመልሰን እንደ ነፋስ ነው የምንረጭ። ያው እንግዲህ ልጃለም እንደዚህ እያዳረስኩ ነው የምሄድ። በጣም እኮ የበላውን ብታይ ዝቅ ብለህ ብታይ እኮ ለይታል እኮ የበላውና ያልበላው ይታወቃል። ያው እኔም እንደዚህ እያዳረስኩ ነው የምሄድ። ይሄ ሁሉ ዘራ በልቷል። እዚህ አካባቢ አሁን እዚህ በጣም አንድ ጎርቶታል። እዚህ አካባቢ በልቶታል። እንግዲህ ወጋስ ይያለ ምንም ምንም ብታየው በጣም ይበልቶት። የበላው አላደገም፣ ያልበላው አድጓል። ይሄ ይሄ ያልበላው አድጓል። አሁን ጥሩ ነገር ነው ያሳየህን አያዳምጤ። ያው እኔም እንዳየሁት ጎርቶታል። ጥሩ ነገር ነው ያሳየህኝ። እኔም ያው በዚህ እየተከላከሉ ነው። ወደ አንተ ወደ ጥለው እንዳይነካህት። እሺ አያዳምጤ፣ በጣም ጥሩ ነው። ያው ልምድህን አካፍለህናል። በዚህ በፌንጣ ርጭት ዙሪያ ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለ አስተላልፍላቸው። እሺ፣ አርሶ አደሩ የምሰጠው ምክር አርሶ አደሩ በየጊዜው ማሳውን በደንብ መፈተሽ አለበት። ወደ ተባይ እንደተከሰተ በባህላዊ መንገድ መከላከል ይችላል። ካልተቻለም ደግሞ ቶሎ ብሎ ለግብርና አሳውቆ በዘመናዊ ወይም በኬሚካል መከላከል አለበት። ያው አርሶ አደሩ ሁሌም ቢሆን ማሳውን ጧትም ሆነ ማታ በደንብ መፈተሽ እንዳለበት መግለጽ እወዳለሁ። እሺ አያዳምጤ፣ ያው ውድ ጊዜህን ሰውተህ
ላካፈልከን ትምርት ያው በጣም እናመሰግናለን። ያው እንግዲህ በል የቀረችዋን እንትን ሰብል አዳርሳት በልቻው ሰላም እንግዲህ እኔ እናመሰግናለሁ። አንተም ደግሞ እዚህ ድረስ መጣህ ተባበረ በባሙ ለማነቱ እናመሰግናለን። እሺ ያው ፌንጣ ማለት እንግዲህ ከሰኔ እስከ ህዳር ሊከሰት ይችላል። ይሄ ፌንጣ የሚባል ተባይ ከሞላ ጎደል ሁሉንም ሰብል የሚበላ ተባይ ነው። ጤፍ ላይ ይከሰታል፣ ገብስ ላይ ይከሰታል፣ ዳጉሳ ላይ፣ በቆሎ ላይ፣ ማሽላ ላይ ሁሉንም ሰብል የሚያጠቃ ነው። ሆኖም ይሁንምና መከላከል እንችላለን። ይህንን ተባይ በባህላዊ መንገድ መከላከል እንችላለን፣ በዘመናዊ ወይም በኬሚካል እንከላከለው እንችላለን። በባህላዊ ከምንከላከልባቸው መከላከያ መንገዶች በበጋ ወቅት ጠለቅ አድርጎ በማረስ እንቁላሉን ለፀሐይ ማጋለጥ፣ ከሰባት እስከ 15 ቀን የተቀመጠ የከብት ሽንት በማጠራቀም አንድ እጅ የከብት ሽንትና ሁለት እጅ ውሃ በርዘን መርጨት እንችላለን። አዟረግ ጭቅጭቀን እንደዚሁ መርጨት እንችላለን። የሆነ መከላከል ካልቻል ወይም እነዚህ ነገሮች ማግኘት ካልቻል በኬሚካል መከላከል እንችላለን። በኬሚካል ማላታይን 50% ኢሲ 2 ሊትር ለሄክታር እና በ200 ሊትር ውሃ በጥብጦ መርጨት እንችላለን። ሴቨን 85% 1.5 ኪሎ ግራም በሄክታር ሂሳብ መጠቀም እንችላለን ማለት ነው። ዛሬ ያው እንዳየነው ብዙ ጥሩ ትምህርት ወስደናል። 0.1 ሄክታር በ16 ሊትር ውሃ 160 ሲሲ ማላታይን ተጠቅመን የረጨ ነው። ይሄንን በዚህ መንገድ መከላከል እንችላለን ማለት ነው። ከዚህ በተጨማሪ ያው ሁሉም አርሶ አደር ማሳውን ማሰስ መቻል አለበት። በተለይ እንደዚህ ሞቃታማ የሚሆንበት ወቅት ሁሉንም ሰብል አርሶ አደሩ አሰሳ ማካሄድ መቻል አለበት። የሚከሰት ተባይ ካለ ልክ ፌንጣ እንደተከሰተው ሁሉ ሌላም ተባይ ሊከሰት ስለሚችል አሰሳ እያደረገ ባለሙያውን እያማከረ ሙያዊ ምክር እየተቀበለ አስቸኳይ የሆነ መፍትሄ መውሰድ አለበት። የሰብል ጥበቃውን በዚህ መልክ ተጠናክሮ መቀጠል መቻል አለበት የሚል ሀሳብ ነው ያለኝ።